ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ተበልቶ የማይጠገብ እጅ የሚያስቆረጥም ለአይነትና ለማራጭም የሚሆን በጣም ቆንጆ ቀይስር በድንች ጥብስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለአይነት ወይም ለማራጭም የሚሆነውን ቀይስር በድንች ለመስራት የተጠቀምኩት ድንች፣ ቀይስር፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። ቀይስሮቹንና ድንቹቹን ልጬ አጥቤና ቀቅዬ አበስላቸዋለሁ። ከድንቹቹ ሶስቱን ነው የምጠቀመው። ድንቹና ቀይስሩ እስኪበስሉልኝ ድረስ ሽንኩርቱንና ቃሪያውን እንደቅቅ አድርጌ ከትፌ አዘጋጅቻቸዋለሁ። ድንቹቹን በመንቀቀልበት ሰዓት በጣም ሙክክ እስኪሉ ድረስ መቀቀል አስፈልገንም። በሰልካለ እናወጣዋለን። በጣም በሰልካለ በመንፈቀፍቅበት ሰዓት ቡክት ስለሚል ትንሽ በሰልካለ በቂው ነው፣ እናወጣዋለን። ቀይስሩ ጠንከር ያለ ስለሆነ እሱን በደንብ ማብሰል አለብን። ቀይስሩንና ድንቹን አውጥቼ ትንሽ አቀዝቅዣቸዋለሁ። በሽንኩርት መፍጫ ፈቅፍቃቸዋለሁ። ቀይስሮቹን አራት ቦታ እየቆረጥኩ ከላይ በሽንኩርት ማሽኑ ያስገባው ፈቀፍቃቸዋለሁ ወይም ፈጫቸዋለሁ። ድንቹን በመፈቀፍቅበት ሰዓት ለሁለት እየከፈልኩ ነው። ቀይስሩን በዚህ መልኩ በሽንኩርቱ ማሽን ፈቅፍቄ አዘጋጅቻለሁ። ድንቹቹንም ተመሳሳይ አድርጌ ፈቅፍቄ አዘጋጅቻለሁ። ከትፍ ያዘጋጀሁትን ሽንኩርት በድስት ውስጥ አድርጌዋለሁ። በራሱ ውሃ በስለዋለሁ። ሽንኩርቱ በራሱ ውሃ በስለዋል። አንድ የሾርባ ማንኪያ ዘይት አስገባና አብሬ አቁላላቸዋለሁ። ፈቅፍቅ ያዘጋጀኋቸውን ድንቹቹንና ቀይስሮቹን አስገባለሁ። አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ ቁንዶ በርበሬና እንደቀቅ አድርጌ ከትፍ ያዘጋጀሁትን ቃሪያ አስገባና አንድ ላይ ጠብስ ጠብስ አድርጌ አውጣዋለሁ። ቀይስር በድንች ጥብሱ ይሄን ይመስላል። በጣም ቆንጆ አሰራር ነው። ሰርታችሁ ሞክሩት። ለአይነት ለማባያ
ለማራጭም በጣም ቆንጆ ነው ሞክሩት ተወድታላችሁ አሰራሩን ከወደዳችሁት ላይክ ኮሜንት እና ሼር አድርጉት አስተያየት ጥያቄ ካላችሁ መቀበላለሁ አመሰግናለሁ ደህና ሁኑ